አላህ ተባረከ ወተዓላ ስለ ዱንያ ስለ አኺራ የሚያስፈልገንን የሚበጀንን የማይበጀንን ሁሉ ነግሮናል። ወፊል አኺረቲ ዐዛቡን ሸዲዱን ወመግፊረቱን ሚነላሂ ወሪድዋን ብሎናል። አኺራ ላይ ብርቱ ቅጣት አለ፣ በተቃራኒው ደግሞ የአላህ ተባረከ ወተዓላ ምህረትና ውዴታ ጀነትም አለ። ዱንያ እንደሆነች ጊዜያዊ መኖሪያ እንጂ ሌላ አይደለችም። በዱንያ አትታለሉ አትሸንገሉ ብሎናል። እነሆ አላህ ተባረከ ወተዓላ ዱንያና አኼራን ፈጥሮ ወደ አኼራ ከሄደም በኋላ ሁለት መግቢያ ብቻ ነው ያለ፣ ሶስተኛ የለውም። ፈሪቁን ፊል ጀነቲ ወፈሪቁን ፊ ሰዒር። ዱንያ ላይ የሰው ልጅ ሀገር አካባቢ መርጦ መኖር ይችላል። ከሞት በኋላ ግን ይህ እድልና ምርጫ የለም። ወይም ጀነት ወይም ጀሀነም ነው ያለ። ሰሓቦቻቸውን ሲመክሩ ለእኛ መልእክት ሲያስተላልፉ አደራችሁን የሚናቁ ጥቃቅን ወንጀሎችን ተጠንቀቁ፣ አደራችሁን ልብ በሉ አስተውሉ፣ ጥቃቅን የሚናቁ ወንጀሎችን ራቁ ተጠንቀቁ። ጥቃቅን ወንጀሎች የሰው ልጅ ላይ ተደማምረው ተሰባስበው አኼራ ላይ እድሉን ያበላሹበታል ብላ የሰው ልጅ ከስራው ማምለጥ አይችልም። ወይም እዚህ ለመስራት እጅን መሰብሰብ ከመጥፎ ስራ ካልሆነ ግን አኼራ ላይ እዚህ ዱንያ ለሰሩ ስራ ዋጋ ራስን ማዘጋጀት። ቱመ ተወፋ ኩሉ ነፍሲ ማ ከሰበት ወሁም ላይ ዩዝለሙን። የሰው ልጆች በሙሉ የሰሩትን ስራ ሙልት ታደርጎ አላህ ይሰጣቸዋል ዋጋ። ማንም አይበደልም። ያልሰራው መጥፎ ስራ አይጫንበትም፣ የሰራው መልካም ስራም አይሰረዝበትም፣ አይካድም። የአንዱን መልካም ስራ ለሌላው አሳልፎ አይሰጥም፣ የአንዱን ወንጀልም ሌላኛው ላይ አይጭንም። አላህ ተባረከ ወተዓላ አይረሳም፣ አይሳሳትም፣ ነገሮች አይመሳሰሉበትም። ነፍስ ሁሉ ከሰራችው ከራሷ ስራ ጋር ትገናኛለች። አላህ ተባረከ ወተዓላ ሲያምፁት አይወድም። ልናምፀው አልፈጠረም፣ ልንታዘዘው እንጂ ሙሉ አካላትን ሰጥቶ ምድርን አንጥፎ ሰማዩን ጣሪያ አድርጎ ከላይ ከታች ኒዕማውን ጸጋውን እየሰጠን የሚያኖረን እሱን ልናምፅ አለ ልንታዘዘው እንጂ። ብሉ ጠጡ፣ ጌታችሁን አመስግኑ፣ ጌታችሁን ታዘዙ፣ ስገዱ፣ ፍሩት፣ ውደዱት፣ ለምኑት፣ ተናነሱለት፣ ከጅሉት፣ ቅጣቱን ፍሩ ነው የሚለን ቁርአኑ ሐዲሱ። አም ኹሊቁ ሚን ገይሪ ሸይእን አም ሁሙል ኻሊቁን ነው። የሰው ልጅ እንዲሁ ያላንዳች ዓላማ የተፈጠረ ይመስሏል እንዴ? ወይስ ራሱ ራሱን ፈጥሮ ነው? ለምንድን ነው የሰው ልጅ እንደሻው የሚሆነው? እንደፈለክ መሆን የምትችለው አንተ ራስህ ራስን የፈጠርክ ቢሆን ነው። ራስን አልፈጠርክ። فاسألوا أهل الذكر إن كنتم لا تعلمون. بسم الله الرحمن الرحيم. يا الله باروت شوي الله يعزاكم بمتعزز يكلكلاتكم بمكلكل هلهم بهلهم بوتالي بهلهم قدايلي يقبون فراتشا فروت لآخرة سنك يعزو ከስንቆች ሁሉ በላጭ ስንቅ አላህን ተባረከ ወተዓላ መፍራት ነው። ዛሬ ዱንያ ላይ አላህን የፈራ ነገ አኼራ ሰላምን ያገኛል። ዛሬ ዱንያ ላይ አላህን መፍራት የተወ አኼራ ላይ መውጣት ከማይችለው መከራና ስቃይ ውስጥ ይገባል። አላህ ተባረከ ወተዓላ ስለ ዱንያ ስለ አኼራ የሚያስፈልገንን የሚበጀንን የማይበጀንን ሁሉ ነግሮናል። وفي الآخرة عذاب شديد ومغفرة من الله ورضوان بلونا آخرة لي برتو قطعت على وتكاراني ودقمو يا الله تبارك وتعالى مهرتنا وديتا جنة مال دنيا عنده نج جيزاوي منوريا انجي ليلة عيد اللجم فدنيا أتتاللو أتشنقلو بلونا نهو الله تبارك وتعالى دنيا عنا آخرة فترو ወደ አኼራ ከሄደም በኋላ ሁለት መግቢያ ብቻ ነው ያለው፣ ሶስተኛ የለውም። ፈሪቁን ፊል ጀነቲ ወፈሪቁን ፊል ሰዒር። ዱንያ ላይ የሰው ልጅ ሀገር አካባቢ መርጦ መኖር ይችላል። ከሞት በኋላ ግን ይህ እድልና ምርጫ የለም። ወይም ጀነት ወይም ጀሀነም ነው ያለው። ጀነትንም ጀሀነምንም እንደሚሞላቸው አላህ ቃል ገብቷል።
ጀነትም ይሁን ጀሃነም የሚሞሉት ከሰው ልጅ ነው። ለጀነትም ለጀሃነምም በሮች አሏቸው፣ መንገዶች አሏቸው። እዚህ ዱንያ ላይ የያዝነው መንገድ መጨረሻው ወይም ጀነት ወይም ጀሃነም ይሆናል። እያንዳንዱ የጀነት በር በዛ የሚገቡ ሰዎች እዚህ ዱንያ ላይ የሚሰሩት ስራ ኖሮን የተዘጋጀው፣ የጀሃነምን በር እዚህ ሰዎች የሚሰሩት ወደዛ የሚወስድ ስራ ኖሮ ሰው ልጆች አውቀው መርጠው አድርገውት ነው በዛ የጀሃነም በር እንዲገቡ የሚደረገውና የሰው ልጅ ስራውን ሊጠብቅ ስራውን ሊቆጣጠር ይገባል። ጀነትም ይሁን ጀሃነም የሰው ልጅ የሥራ ውጤት ናቸው፣ የሥራ ማግኛ ናቸው። ኸይር የሠራ ጀነትን ያገኛል፣ ሸር የሠራ በጀሃነም ይመነዳል። ስለዚህ ከልባችን ከአካላታችን የሚወጡ የሚመነጩ ሥራዎች ናቸው የእኛን የነገ ማንነት የሚወስኑት። ከምንም በላይ የሰው ልጅ በዳይ የሚሆነው በጀሃነም እንዲሰቃይ የሚያደርገውን መንገድ ይዞ መጓዙ ነው። ለጀሃነም የእሳት እራት የሚያደርገውን ሥራ እየሠራ መኖሩን፣ ኸይር ሥራ ሠርቶ ጀነትን መግዛት እየቻለ በሸር አላህ በሚጠላው ሸይጣንም በሚያስደስት አላህም በሚያስቆጣ ሥራ ዕድሜውን ጨርሶ ጀሃነም ከወረደ ሰው የበለጠ ከሳሪ ራሱን በዳይ የለም። የአዋቂዎች አዋቂ የብልሆች ብልህ ዱንያ ላይ እስከ መቼ እንደምኖር አላውቅም፣ በወንጀል የሚገኝ ጊዜያዊ ደስታ ይቅርብኝ፣ ዘለዓለማዊ የጀነት ደስታ ይሻለኛል ብሎ ነፍሱን ለጉሞ ይዞ ተቆጣጥሮ ሱራበን በሰላም ተሻግሮ ጀነት ላይም ተሻው ለመሆን የበቃ ሰው የአዋቂዎች ሁሉ አዋቂ የብልሆች ሁሉ ብለህ። ጀነትም ይሁን ጀሃነም የሥራችን ውጤቶች ናቸው። አላህ ተባረከ ወተዓላ ማንንም አይበድልም። ቅንጣትን የምታክል ኸይር ሥራ የሠራ ዋጋውን ጀነት ላይ ያገኛል። ቅንጣትን የምታክል ሸር ሥራ የሠራ ዋጋዋን አኼራ ላይ ያገኛል ተብሏል። ሁሌ የምንቀራው ሱረቱ አዘልዘላ ላይ ነቢዩ ዓለይሂ ሰላቱ ወሰላም መን ተዓዘመ ፊ ነፍሲሂ አው ኢኽታለ ፊ ምሽየቲሂ ለቂየ ላህ ተዓላ ወሁወ ዓለይሂ ገድባን ብላ። በራሱ ሚኩራራ ራሱን ከፍ ከፍ የሚያደርግ ሲራመድ ሚንቀባረር የቅያም ቀን ከአላህ ጋር ሲገናኝ አላህ ይቆጣዋል ብላ። ነፍስን ከፍ ከፍ በማድረግ ለራሳችን የሌለንን ደረጃ በመስጠት ከሰዎች እበልጣለሁ ብሎ እሻላለሁ ብሎ በማሰብ በልብ ተግባር ማለት ነው። በእርምጃ ደረጃ ደግሞ ሲራመዱ ሲንቀሳቀሱ እየነጠሩ እየተንጠባረሩ መሄድ የቅያም ቀን ከአላህ ጋር ሲገናኙ አላህ ተባረከ ወተዓላ እንዲቆጣ እንዲህ አይነት ባህሪ እንዲህ አይነት ስራ ይዞ በቀረበ ሰው አላህ ተባረከ ወተዓላ ይቆጣል ብላ ነቢ ሰላቱ ወሰላም። የአላህ መቆጣት ጀሃነም መውረድን ያስከትላል። አላህ የተቆጣው ሰው በጀሃነም ሊቀጣው ይችላል። አላህ በሱ ደስተኛ የሆነ ሰው ደግሞ ጀነት ያስገባዋል። በሌላም ሐዲታቸው እያኩም ሙሐቀራት ዝኑብ ፈኢነሁነ የጅተሚዕነ ዓላ ረጁል ሐታ ዩህሊክነሁ ብላ ሰሓቦቻቸውን ሲመክሩ ለእኛ መልእክት ሲያስተላልፉ አደራችሁን ሚናቁ ጥቃቅን ወንጀሎችን ተጠንቀቁ፣ አደራችሁን ልብ በሉ አስተውሉ፣ ጥቃቅን የሚናቁ ወንጀሎችን ራቁ ተጠንቀቁ። ጥቃቅን ወንጀሎች የሰው ልጅ ላይ ተደማምረው ተሰባስበው አኼራ ላይ እድሉን ያበላሹበታል ብላ አላህ ዘንድ ተባረከ ወተዓላ መዝገባል መላይካል እያንዳንዱ የሰው ልጅ የሚሰራውን ሥራ ተከታትሎ የሚጽፍ። ከባባድ ወንጀሎችን የሰው ልጆች ከባድ ናቸው ብለው ሊፈሩ ሊጠነቀቁ ይችላል። ነገር ግን ጥቃቅን ወንጀሎችን ትንሽ ወንጀል ናት እያሉ በየቀኑ በየጊዜው እየሰሩ ይጠራቀሙበታል። ትልልቅ ተራራዎች በየቦታው ገዝፈው የሚታዩት ከትንንሽ ጠጠሮች የተዋቀሩ የተፈጠሩ ናቸው። ጥቃቅን ወንጀሎችም እንደዚሁ ናቸው። ተደማምረው ተከምረው ተጠራቅመው የቅያም ቀን የሰው ልጅን ያጠፉታል፣ ለአደጋ ያጋልጡታል ብለው ወንጀሎች ሲራጥን በምንሻገርበት ጊዜ በግራና በቀኝ በኩል እንደ መንጠቆ ሆነው ይጠብቃል። የሰው ልጅ ዱንያ ላይ የሰራው መጥፎ ሥራ ሲራጥን በሚሻገርበት ጊዜ እየመነተፈ እየጠለፈ ጀሃነም ላይ አሽቀንጥሮ ይጥለዋል ተብሏል። ሲራጥን እየተሻገሩ በግራ በቀኝ ወንጀሎቻቸው ጠልፈው ጀሃነም ውስጥ የጣሏቸው የወረወሯቸው ሰዎች ሙሉ ሰውነታቸውን የጀሃነም እሳት አንድዶት አቃጥሎት ከስሎ የስጁድ አካል ብቻ ይቀራል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም።
ስጁድ ከማድረጋቸው ጋር ለአላህ ከመስገዳቸው ጋር ከወንጀል ባለመጠንቀቃቸው ምክንያት ሲራጡን እየተሻገሩ በሲራጡ በግራና በቀኝ በኩል የተተከሉ መንጠቆች እየመነተፉ እየጠለፉ ጀሀነም ላይ ጥለዋቸው ወንጀለኛ ሰዎችን ጀሀነም ውስጥ ነደው ከስለው ጠቁረው ሙሉ ሰውነታቸውን የጀሀነም እሳት በልቶት ከነሱ የሚተርፈው የስጁድ አካል ብቻ ይሆናል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ቡኻሪና ሙስሊም ዝግቡት ሐዲስ ወፊል አኺረቲ ዓዛቡን ሸዲድ፣ አኺራ ላይ ብርቱ ቅጣት አለ፣ ጀነት ብቻ ሳይሆን ዓዛብም አለ። ነዓም ኢነ ረሕመተላሂ ቀሪቡን ሚነል ሙሕሲኒን ተብሏል። የአላህ ረሕመት ከበጎ አድራጊዎች እምነታቸውን፣ ስራቸውን፣ ተግባራቸውን ካሳመሩ የአላህ ባሮች የአላህ ረሕመት ቅርብ ነው ተብሏል። ከሙሕሲኖች ነን ወይ እኔ? የአላህ ረሕመት የተዘጋጀው ምህረቱ ጀነቱ የተዘጋጀው ለሙሕሲኖች እምነትን፣ ተግባርን፣ ስራን ለሚያሳምሩት ነው። እምነታችንም ተበላሽቶ ስራችንም ተበላሽቶ በከንቱ ተስፋ ብቻ ሸይጣን እየነዳን ኖረን አኼራ ላይ ልንደናበር አይገባም። ጀሀነም ላይ ተንጠባጥበው ወድቀው ነደው ከስለው የሚቀረው የስጁድ አካል ነው። ከዛ በኋላ የሚቀጡትን ያክል ከተቀጡ በኋላ አላህ ተባረከ ወተዓላ ከጀሀነም አውጥቶ የወንዝ ዳርቻ ላይ ይጥላቸዋል፣ እንደ አዲስ ይበቅላሉ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። አንዴ ጀሀነም ላይ መጣል ለጀሀነም እንፋሎት ነበልባል መጋለጥ ምን ያክል ከባድ እንደሆነ ከዱንያው እሳት እንኳ መረዳት ይቻላል። የአኼራ እሳት ከዱንያ እሳት በ6970 እጥፍ እንደሚበልጥ ሐዲስ ላይ ተነግሯል። አላህ ተባረከ ወተዓላ እዚሁ ዱንያ ላይ አኼራ ላይ የሚገጥመንን ነግሮናል። ራሳችንን እንፈትሽ ዘንድ፣ ከወንጀል እንሸሽ ዘንድ፣ ውስጣችንን እናሳምር ዘንድ፣ በቃልም በተግባርም አላህ ከእሳት እንዲጠብቀን እንጠይቀው ዘንድ፣ ምላሳችን አላህን ከእሳት ጠብቀን ከጀሀነም አድነን ቢል አካላታችን የጀሀነም ሥራ የሚሠራ ከሆነ ዋጋ አይኖረውም። ዋናው ትልቁ ጉዳይ ቀድሞ ልብን ማስተካከል ነው። የጀሀነም እሳት አንድ ብሎ የሚለኮስባቸው ሰዎችን በተመለከተ ነቢዩ ዓለይሂ ሰላቱ ወሰላም ሁላችንም የሚያስደነግጥ የሚያስፈራ ሐዲቱን ያስተላለፉ ሰሓቦችን ያስለቀሰ ንግግር ተናግረዋል። ጀሀነም የምትለኮሰው ሀብት ኖሮት ወጪ ማድረግ ባለበት ቦታ ሁሉ ወጪ ያደረገ፣ ቁርአን ተምሮ ዕልም ተምሮ ያስተማረ፣ ፊ ሰቢልላህ ለዲን ብሎ የታገለ የተሰዋ፣ እነዚህ ሶስት ሰዎች ላይ ነው የጀሀነም እሳት የሚለኮሰው። ምን አድርገው ነው? ዕልም በተማሩበት ባስተማሩበት፣ ጂሃድ ባደረጉበት፣ ገንዘብ ወጪ ባደረጉበት፣ ነገር ግን ላይ ላዩን ነበር ይሄን የሚያደርጉት። ስንሰግድ፣ ስንጾም፣ ሰደቃ ስንሰጥ፣ ሐጅ ዑምራ ስናደርግ፣ የተቸገረ ስንረዳ፣ ቁርአን ስንቀራ፣ የተለያዩ መልካም ስራዎችን ስንሰራ እንዲሁ ሰው እንዲያይልን ሰው ስላደረገ ብቻ ብለን ከሆነ የምናደርገው ማድረጉ ብቻ በቂ አይደል። የውስጣችን መበላሸት ስራው ተቀባይነት እንዳያገኝ ያደርገዋል። እነዚህ ሶስት አይነት ሰዎች ከውጭ ሲታይ ስራቸው መልካም ቢመስልም ስራውን ይሰሩት የነበረው ለታይታን ለዝናን እንዲወራላቸው ይሰጣል፣ ይለግሳል። ማንም አይቀድመውም እንዲባልለት ፈልጎ ከነበረ አላህ ከሰጠው ገንዘብ የሰጠው አኼራ ላይ ሂድ ወደ እሳት፣ እኔ ዘንድ ምንም የለህም፣ ለእኔ ብለህ ያደረግከው ነገር የለም፣ ለዱንያዊ ዓላማ ብለህ ነው ያደረግከው ተብሎልሃል፣ ተወርቶልሃል፣ ሂድ ካወሩልህ ሰዎች አጅርህን ተቀበል ይባላል። በሰንሰለት ታስሮ ወደ ጀሀነም እየተጎተተ ይሄዳል። ሌላውንም የዒባዳ አይነት የሠራ ሰው ማንኛውንም ኸይር ሥራ ለቅያም ቀን ይሆነኛል፣ ከቅያም ቀን መከራ ይገላግለኛል፣ በዛ ቀን የሚጠቅመው በንጹህ ልብ የተሰራ መልካም ስራ ብቻ ነው። ሰዎች ቢያወሩ ባያወሩ፣ ቢያደንቁ ባያደንቁ፣ ለእኔ ምንም አይደለም፣ አላህ ብቻ ይውደደኝ፣ አላህ ብቻ ይቀበለኝ ካላለን በስተቀር መስራት ብቻ ጥቅም የለም። ስራ ትቶ መቀመጡ አደጋ ነው። የሰሩትን ስራ በኢኽላስ ለአላህ ብቻና ብቻ ብሎ በነቢዩ ሱና መሰረት አለመስራቱ አደጋ ነው። ከሁለቱ አደጋዎች ድኖ በሰላም ጀነት መግባት ትልቅ እድል። ለዚህ ነው አላህ ተባረከ ወተዓላ ፈመን ዙሕዚሐ ዐኒ ናር ወኡድኺለ ልጀነተ ፈቀድ ፋዝ። ከጀሀነም የራቀ አላህ ያራቀው የጠበቀው ጀነትም የገባ በእርግጥ ታድሎ አለ። የእድሎች ሁሉ እድል የስኬት ሁሉ ስኬት ይሄን ከጀሀነም ድኖ ጀነት መግባት። ከዛ በኋላ ስጋት፣ ፍርሃት፣ ስደት፣ ረሃብ፣ ችግር የሌለበትን
የጀነትን ህይወት ያጣጣሙ መኖር ከዛ በላይ ደስታ የለ፣ ከዛ በላይ ጸጋ የለ። ዱንያ ላይ ያለ ጸጋ በሙሉ ሚያልቅ ነው፣ ሚቋጭ ነው። የማያልቅ የማይደፈርስ ጸጋ ኒዕማ የአኼራ የጀነት ጸጋ። ይሄን ለማግኘት እዚህ ዛሬ ነፍስን መቆጣጠር፣ አላህን ተባረከ ወተዓላ በሁሉ ነገር መፍራት፣ ከወንጀል መራቅ፣ የሰሩትን ኸይር ሥራ ዋጋ ከሚያሳጡ ወንጀሎች መጠንቀቅ ያስፈልጋል። ሁሌ መንገደኛ ነኝ ብሎ ራስን ማሳመን ያስፈልጋል። ጠንቀቅ ብሎ መኖር፣ ሞት መጥቶ ጥሪ ሲያቀርብ ለመሄድ ዝግጁ መሆን ያስፈልጋል። በዚህ መልኩ ሁሌ ለመሄድ ዝግጁ የሚሆነው የአኼራ ቤቱን ያሞቀ ሰው፣ ያዘጋጀ ሰው። የአኼራ ቤቱ ኦና የሆነ ባዶ የሆነ የአኼራ ቤቱን ያላሳመረ ያላሟላ ሰው አኼራ መሄድ አይፈልግም። እዚህ ዱንያ የሞቀ ቤት ስላለው እዚሁ መኖር ይፈልጋል። ይህ እንዳያጠቃን አላህ ተባረከ ወተዓላ የቅያማን ቀን ፍሩ፣ ተዘጋጁ፣ አይቀርላችሁም ብሎና ወተቁ የውመን ቱርጀዑነ ፊህ ኢለላህ ቱመ ተወፋ ኩሉ ነፍሲን ማ ከሰበት ወሁም ላ ዩዝለሙን። ወደ አላህ የምትመለሱበትን ቀን ፍሩ፣ ተጠንቀቁ። ከዛ በኋላ ወደ አላህ ተመልሳችሁ በሩ ክፍት ነው፣ ወደ ፈለጋችሁበት ሂዱ። ዱንያ ላይ ተፈታችሁ እንደተለቀቃችሁት ታስቡት እንደነበረው ባለማወቅ እዚህም ተፈታችሁ የምትለቀቁ እንዳይመስላችሁ። ቱመ ተወፋ በዛ ከባድ ቀን ፍሩት በተባላችሁት ቀን ወደ አላህ ስትመለሱ ቱመ ተወፋ ኩሉ ነፍሲን ነፍስ የተባለች በሙሉ ትመነዳለች። ማ ከሰበት የሰራችውን ሰው የሰው ልጅ ከስራው ማምለጥ አይችልም። ወይም እዚህ ለመስራት እጅን መሰብሰብ ከመጥፎ ስራ ካልሆነ ግን አኼራ ላይ እዚህ ዱንያ ለሰሩ ስራ ዋጋ ራስን ማዘጋጀት። ቱመ ተወፋ ኩሉ ነፍሲን ማ ከሰበት ወሁም ላ ዩዝለሙን። የሰው ልጆች በሙሉ የሰሩትን ስራ ሙልት አድርጎ አላህ ይሰጣቸዋል ዋጋ። ማንም አይበደልም። ያልሰራው መጥፎ ስራ አይጫንበትም፣ የሰራው መልካም ስራም አይሰረዝበትም፣ አይካድም። የአንዱን መልካም ስራ ለሌላው አሳልፎ አይሰጥም፣ የአንዱን ወንጀልም ሌላኛው ላይ አይጭንም። አላህ ተባረከ ወተዓላ አይረሳም፣ አይሳሳትም፣ ነገሮች አይመሳሰሉበትም። ነፍስ ሁሉ ከሰራችው ከራሷ ስራ ጋር ትገናኛለች። በወንጀል የተደሰቱ የሰውነት አካላት አኼራ ላይ የወንጀላቸውን ዋጋ ይቀምሳሉ፣ በጀሃነም እሳት፣ በጀሃነም ካቴና፣ በመላይካ መዶሻ። እዚህ በመልካም ስራ ሰውነታቸውን ያደከሙ ደግሞ አኼራ ላይ የድካማቸውን ዋጋ ማይቋረጥ ዘላለማዊ እረፍትን ደስታን ያገኛሉ። ወደዚህ ለመሸጋገር በእኛና በዚህ መሀል ያለው ሞት ብቻ ነው። ሞት ወደ እኛ መቼ እንደሚመጣ አይታወቅም። ማታ በተኛንበት፣ ረፋድ ላይ ባረፍነበት፣ እኩለ ቀን ላይ በተዘናጋንበት ሞት ሊመጣ ይችላል። መንገደኛ ነን። መንገደኛ ምንጊዜም ልቡ እንደማያርፈው አኼራ ተሸጋግረን አላህ ተባረከ ወተዓላ ረሕመት አድርጎልን ፍርሃትን ስጋትን በስተጀርባ ትተን ጀነት እስካልገባን ድረስ በሙሉ ልብ ልንዝናና ልናርፍ አኼራን ልንረሳ ፈጽሞ አይገባም። የሸይጣን ዓላማ ይሄን ወደዚህ የመጣንበትን ዓላማ አስረስቶን አዘናግቶን የእሱ ባሪያ አድርጎን ከእሱ ጋር የጀሀነም ማሟያ እንድንሆን ነው ይፈልገውና አላህ በሰጠን አቅል ባወረደልን ዋሂ ቁርአን ሐዲስ እየተመከረን የአኼራ ጉዟችንን ልናሳምር የዱንያ ቆይታችንን ለአኼራ የሚጠቅም ትርፋማ ህይወት ልናደርግ ይገባናል። ባረከላሁ ሊ ወለኩም ፊል ቁርአን አልዓዚም ወነፈዐኒ ወኢያኩም ቢማ ፊህ ሚነል አያቲ ወዝክሪል ሐኪም አቁሉ ቀውሊ ሃዛ ወአስተግፊሩላህ ሊ ወለኩም ወሊሳኢሪ ልሙስሊሚና ሚን ኩሊ ዘንቢን ወኸጢአ ፈስተግፊሩሁ ኢነሁ ሁወል ገፉሩ ረሒም ወልበሩል ከሪም። الحمد لله على إحسانه والشكر له على توفيقه وامتنانه وأشهد أن لا إله إلا الله وحده لا شريك له تعظيما لشانه وأشهد أن محمدا عبده ورسوله الداعي إلى رضوانه صلى الله عليه وعلى آله وأصحابه وإخوانه وسلم تسليما كثيرا. أما بعد، الإمام أحمد لرجم زقبوت، الإمام الألباني رحمه الله صحيح بارود حديث معاذ بن جبل رضي الله عنه وأرضاه يا الله ملكتنيا مكر مكرونيا ከሰጧቸው ምክር ውስጥ በፍጹም በጭራሽ በአላህ አታሻርክ አታጋራ፣ ብትገደል እንኳ ሰዎች አሻርክ ብለው በእሳት ላይ ቢጥሉህ ቢያነዱህ እንኳ በፍጹም ሽርክን በአላህ ማጋራትን አትቀበል። ወላጆችህን በፍጹም አትበድል፣ ሐቃቸውን አታጉድል፣
አታምጻቸው ከቤት እንድትወጣ ንብረትህን እንድታጣ ቢያደርጉህ እንኳ ወላጆቼ በደሉኝ ብለህ አትበድላቸው። ሁሌም ለወላጆችህ በጎህን ዋጅብ የሆነ ሶላትን ሆን ብለህ አትተው። ሆን ብሎ ዋጅብ የሆነ ሶላትን የተወሰው የአላህ ጥበቃ ከሱ ላይ ይነሳል። በጭራሽ ኸምር አትጠጣ። አስካሪ መጠጥን አትውሰድ። አስካሪ መጠጥን መጠቀም መውሰድ የወንጀሎች ሁሉ ራስና ዋና ነው። አንድ ሰው አስካሪ መጠጥን ከተጠቀመ ከዛ በኋላ የተቀሩ ወንጀሎችን ሁሉ በቀላሉ መድፈር ይችላል። አስካሪ መጠጥ አቅልን አስቶ አላህን ተባረከ ወተዓላ ለመስደብ፣ በአላህ ለመካድ፣ ዝሙት ላይ ለመውደቅ፣ ነፍስ ለማጥፋት፣ ወንጀል የተባለን ሁሉ ለመዳፈር ሰበብ ይሆናልና አስካሪ መጠጥን ፈጽሞ አትንካ። የወንጀሎች ሁሉ በር ነው፣ ዋና ነው፣ ራስ ነው። ወኢያከ ወልማዕሲያ አደራህን ወንጀል የተባለን ሁሉ ራቅ፣ ተጠንቀቅ። ፈኢነል ማዕሲያተ ቱሒሉ ሰኸጠላህ ዋና ዋና የሚባሉ የተወሰኑ ሊርቃቸው የሚገቡ ወንጀሎችን ከነገሩት በኋላ ጥቅል የሆነ ምክር ሲሰጡ አደራህን ወንጀል የተባለን ሁሉ ራቅ፣ አላህን አታምፅ፣ ህጉን አትጣስ። ፈኢነል ማዕሲያተ አይ ብለህ አላህን ካምፅ የከለከለህን ካደረክ ፈኢነል ማዕሲያተ ቱሒሉ ሰኸጠላህ አላህን ማመፅ ወንጀል መስራት የአላህ ቁጣ እንዲሰፍርብህ እንዲሰፍንብህ ሰበብ ይሆናል። አላህ ተባረከ ወተዓላ ሲያምፁት አይወድም። ልናምፀው አልፈጠረን ልንታዘዘው እንጂ ሙሉ አካላትን ሰጥቶ ምድርን አንጥፎ ሰማዩን ጣሪያ አድርጎ ከላይ ከታች ኒዕማውን ጸጋውን እየሰጠን የሚያኖረን እሱን ልናምፅ አለ ልንታዘዘው እንጂ ብሉ ጠጡ፣ ጌታችሁን አመስግኑ፣ ጌታችሁን ታዘዙ፣ ስገዱ፣ ፍሩት፣ ውደዱት፣ ለምኑት፣ ተናነሱለት፣ ከጅሉት፣ ቅጣቱን ፍሩ ነው የሚለን ቁርአኑ ሐዲሱ። አም ኹሊቁ ሚን ገይሪ ሸይእን አም ሁሙል ኻሊቁን ነው። የሰው ልጅ እንዲሁ ያላንዳች ዓላማ የተፈጠረ ይመስለዋል እንዴ? ወይስ ራሱ ራሱን ፈጥሮ ነው? ለምንድን ነው የሰው ልጅ እንደሻው የሚሆነው? እንደፈለክ መሆን የምትችለው አንተ ራስህ ራስን የፈጠርክ ቢሆን ነው። ራስን አልፈጠርክ። አንተም የአላህ ስራን አላህን የሰራህ፣ ለአንተ የሚያስፈልጉ ነገሮችንም አላህን ያስገኘው፣ ዝናብን የሚሰጠው አላህ፣ ፀሐይ ጨረቃውን ያስገኘው አላህ፣ ለመኖር አስፈላጊ የሆኑ ነገሮችን ሁሉ አሟልቶ የተወሰኑ ነገሮችን አዞናል፣ የተወሰኑ ነገሮችን ከልክሎናል። የታዘዘውን የፈጸመ የተከለከለውን ከማድረግ የታቀበ ትክክለኛ የአላህ ባሪያን ዱንያም አኼራም ላይ በሰላም መኖር ይችላል። አላህ ለትልቅ ዓላማ ፈጥሮ ሳለ ግን እንዲሁ ያላንዳች ምክንያት እንደተፈጠረ እንደ እንስሳ እየበላ እየጠጣ የሚኖር ዱንያ ላይም ህይወቱ ከእንስሳት የተሻለ አይደለም፣ አኼራ ላይ ደግሞ ብርቱ ቅጣት ይጠብቀዋል። ስለዚህ አላህን አታምስ፣ ማዕሲያ ወንጀል የተባለን ሁሉ ራቅ፣ ተጠንቀቅ። አይካልክ ወንጀልን መዳፈር አንተ ላይ የአላህ ቁጣ እንዲሰፍንብህ ያደርጋል። ወመን የሕሉል ዓለይህ ገደቢ ፈቀድ ሀዋ አላህ ደግሞ ሙሳን ሲመክር ሲያስጠነቅቅ የእኔ ቁጣ የሰፈነበት ሰው ይዋረዳል፣ ጀሀነም ላይ ይንከባለላል ብሏል። በዚህ ዙሪያ ወንጀል እንድንጠነቀቅ ከወንጀል እንድንርቅ አላህን እንድንፈራ የሚመክሩ በርካታ የቁርአን የሐዲስ ጥቅሶች አሉ። ለራሱ ኸይር የሚያስብ ለነፍሱ የሚጨነቅ ከወንጀል የሚያስጠነቅቁ አላህን ተባረከ ወተዓላ እንድንፈራ ህጉን እንድናከብር የሚመክሩ ሐዲሶችን በሙሉ ሊሰማ መልእክታቸውን ሊቀበል ይገባል። ሊታወር አይገባም። የአላህን ተባረከ ወተዓላ ቁጣ ቅጣት የሚገልጹ የሚያስፈሩ ሐዲሶችን ትቶ የአላህን መሐሪነት ብቻ የሚነግሩ ሐዲሶችን ይዞ በስሜት ሊነዳ አይገባም። ነፍስያውን ወንጀል ላይ ፈቶ ሊለቃት አይገባም። እዚህ ነፍሱን ፈቶ የለቀቀ አኼራ ላይ ካቴና ሰንሰለታል። ኹዙሁ ፈጉሉሁ ቱመ አልጀሒመ ሰሉህ ይባላል። ያዙት፣ በካቴና እጁን ከአንገቱ ጋር ሰሩት፣ ከዛ በኋላ ሰንሰለት ውስጥ አስገቡት፣ ከጀሀነም ገቢዎች ጋር አብራችሁ ጀሀነም አስገቡት ይባላል። እዚህ ነፍሱን ስሜቱን የተቆጣጠረ ከወንጀል የራቀ አኼራ ላይ ነፃ ነው። እዚህ እንደሻው የሆነ አኼራ ላይ ነፃነት የለውም። ስለዚህ ነፍስን ወንጀል ላይ ፈቶ መልቀቅ ራስን መበደል ነው። የአላህን ተባረከ ወተዓላ ኃያልነት መርሳት ነው። አንዲትን ድመት አስራ አስርባ በረሃብ የገደለች ሴት
ጀሀነም እንደገባ ሲነቢዩ ዓለይሂ ሰላቱ ወሰላም ነግረውን፣ የሰደቃ ዕቃ አምጣ ተብሎ ሰው ከሰጠው ነቢ ጋር አድርስ ከተባለ ጨርቅ ውስጥ አንድን ጨርቅ ኩታ፣ ጋቢ፣ ነጠላ ደብቆ ለራሱ ያስቀረሰው ጀሀነም ላይ የእሳት ነጠላ ጋቢ አላህ እንዳለበሰው ቀብሩ ውስጥ ነቢዩ ሰለላሁ ዓለይሂ ወሰለም ነግረውን፣ መንገድ የሄዱ በዚህ በኩል ማለፍ አይቻልም እዚህ ጋር ላለ ሰዎች ለሚያመልኩት አምላክ የሆነ ቁርባንን አቅርበህ እንጂ የሆነ ነገር አርደህ ሰውተህ እንጂ ማለፍ አትችልም ሲሉት፣ ምንም የለኝም ሲላቸው፣ ዝንብም ቢሆን እዚህ ጋር ላለው አምላካችን ሰውተህ እለፍ ሲሉት፣ ሰማይ ላይ ሀዋ ላይ የሚበር ዝንብን ጨፍልቆ ከአላህ ውጭ ላለ አካል ቁርባን በማቅረቡ ጀሀነም የገባ ሰው እንዳለ አተር ላይ ተነግሯል። በአንዲት መጥፎ ቃል ምክንያት አንድ ሰው 70 ዓመት ጀሀነም ላይ ቁልቁለት እንደሚወረወር ነቢዩ ሰለላሁ ዐለይሂ ወሰለም ተናግሯል። እዚህ አላህን ተባረከ ወተዓላ አዘማ ሀያልነት ቁጣ ልናስብ፣ በዛው ልክ ደግሞ ስራችን ካሳመረን ከፈራ ነው መሀሪነቱንም ልናምን ይገባ ነው። በሁለት ክንፍ ነው ወደ አኼራ መብረር ያለብን። በአንድ ክንፍ የሚበራ ሞራ ፈጽሞ የለም። ወደ ጀነት መብረር የሚፈልግ ሰውም አላህን የመፍራት አላህን የመከጀል ሁለት ክንፎች ሊኖሩት ይገባል። አንዱ ካመዘነ፣ አንዱ ከበለጠ፣ ሌላኛው ካነሰ በረራው ይሰናከላል፣ መውደቅን መፈጥፈጥን ያስከትላል። የኸውፍና ረጃ አላህን የመውደድና ተስፋ የማድረግ የመፍራት ክንፍ እኩል ካልሆነ የሚያስከትለው መፈጥፈጥ ቀላል የሚባል አይደለም። የጀሀነም እሳት ላይ ነው መደፋትን መፈጥፈጥን የሚያስከትለው። اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. اللهم إنا نسألك فعل الخيرات وترك المنكرات وحب المساكين وأن تغفر لنا وترحمنا. إذا أردت بعبادك فتنة أن تقبضنا إليك غير مفتونين. اللهم إنا على ذكرك وشكرك وحسن عبادتك. اللهم اجعلنا هداة مهتدين غير ضالين ولا مضلين. اللهم اجعلنا هداة مهتدين غير ضالين ولا مضلين. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك الجنة وما يقرب إليها من قول أو عمل، ونعوذ بك من النار وما يقرب إليها من قول أو عمل. ربنا اغفر لنا ولوالدينا ولمشايخنا ولجميع المسلمين. اللهم اغفر للمسلمين والمسلمات والمؤمنين والمؤمنات الأحياء منهم والأموات، إنك سميع قريب مجيب الدعوات. اللهم وحد صفوف المسلمين واجمع كلمتهم على الحق يا قوي يا متين. اللهم اجعل هذا البلد آمنا مطمئنا سخاء رخاء وسائر بلاد المسلمين. اللهم فرج هم المهمومين ونفس كرب المكروبين واقض الدين عن المدينين واشف مرضنا ومرضانا ومرضى المسلمين. اللهم اشف مرضنا ومرضانا ومرضى المسلمين. اللهم اشف مرضنا ومرضانا ومرضى المسلمين وارحم موتانا وموتى المسلمين برحمتك يا أرحم الراحمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم صل وسلم وبارك على عبدك ونبيك محمد وعلى آله.